ተናስተልኝ ተመልካቾቼ በዛሬው ቪዲዮዬ ከስምንት ወር በላይ ለሆኑ ህጻናት የሚሆን ጤናማና ለድገታቸው በጣም ጥሩ የሆነ የምግብ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰቡኑ አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። አመግቡን ለመስራት ተመጣጣቀመው ካሮት፣ የፍየል ስጋ፣ ብሮኮሊ እና ሩዝ ናቸው። ሩዙን፣ ካሮቱን እና ስጋውን አጥቤ እቀቀላቸዋለሁ። ስጋውን በዶሮ ስጋ መተካት ትችላላችሁ ወይም በማንኛውም የከብት ስጋ። ካገኛችሁ ግን የጥጃ ስጋ ለህፃናት በጣም ቆንጆ ነው ይባላል። እሱን ካገኛችሁ በጣም ጥሩ ነው። ሩዙ፣ ካሮቱ እና ስጋው በደንብ ብስል ብሎልኛል። ብሮኮሊውን አስገባና ደግሞ ትንሽ ነው ስቲም ማደርገው። ብሮኮሊው ብዙም ሰዓት አያስፈልገው። ከላይ ቁጭ ቁጭ አድርጌ ስቲም እንዲሆን አደርጋለሁ። ካሮቱን፣ ሩዙን እና ስጋውን በመንቀቅልበት ሰዓት ውሃውን በጣም ብዝት ማድረግ አለብን። በመንፈጭበት ሰዓት ሌላ ውሃ ከመናስገባ አየቀቀልንበት ውሃ ለመፍጫ እንጠቀምበታለን። ሁሉም በስል ብለውልኛል። ከመፍጫቴ በፊት ከሳት አውጣና ትንሽ አቀዝግዤ እፈጫዋለሁ። ድቅቅ አድርጌ ፈጭቻለሁ። ይሄ ለልጅ በቂዋ ነው። መመገብ ይችላል ማለት ነው። ለልጆች አይምሮ እድገት አይረን በጣም አስፈላጊ ስለሆነ ስጋና ዘውትርን ብንሰጣቸው ተመራጭ ነው። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።